يا دوادل لا أبرونت يا أبرونت سطافي وتتنو هبرتونو يتاي هبرت جنو يتاي يبت مرينا تمري يتنابو بيت كني النتيلك إني النت تدامرو النات جامدو هايل كند يفتر بيت عودنو أبرونت من نا عند الناس يدمرو ونن قلبتنا تبغن يفتر علو كم يتعلموا جيف لما الرسم جزون يفتن علو إني إيطوبيان إيطوبيا بير بير سوتش النهز وتش يجمرناون هلن تنا يلوت جزوك جو لما الرقص بأبرونتنا يجارا راي لينوران يقبل يمنلو تادوا بزو سلام النمارنا يزندرون يمتوها سمنتنيون يأدوان دل بقال يمنا كبرو يأدوان دل متسابياننا كأدوا دل يما يتنان نسون تالاقون يهداس يكدباجنن سرتن چرسن لماس مرق بمنزقا جبت وازيما لاي هوننو بتلايو يتلايو كفلوج جيشتوچن يتأمكو هزباجن بسلام وطون دايقباننا بلماس سرالا يتسمارتو كدهنت انداي لاكك لمادرك أكماتشو بفك أدامتان أفراش تكبار إيفز أمو يالو سأرى لمات الناس سأرى سلام هايلوش بنورم يميقا پروجوكتاتشنين جنباتا مادناك أفغن التشالاتشوم ودفيتم أي تشالاتشوم زاري يمتو حاسم من تنياون سناكبر بنققرنا بسلام تابتشا سايحون إيهنن تالاك يدل بقال منغست حزبون يكاسبت كارات ما أزن يملاو يتوبيا حزب يتسلف بطن يمياساي ميوزيوم محاكل تغينتن يهنن بارسن ناكبر أملاكاتشنن ما مسكن يقبنر يا روادل يتنت أي نتن سميت يقدلة يولو نتن النا عبر النتن بس أنه مسارت لا يانورة كزمناويو يسرق إن جزات تقل إن جوتشن إن جوتش بتقرش لا ينبراتشون حيال النتنا بتلم دونت يمي مسلون ينتج ولا النت يهست تركت بونت هني كل النت تركت يكأيرة يا يعلم جرخ يتارك كستنو በአሁኑ ወቅት ለብዙ ሰዎች ጥያቄ የሚሆንባቸው ጉዳይ ሀገሪቱ በተለያዩ አካባቢዎች በሚነሱ ግጭቶች እየታመሰች እንዴት የተለያዩ ልማት ውጥኖችን ማሳካት ተቻለ የሚለው ነው። ይሄ የሆነው በአገራችን የተንቀሳቀሱ ያሉ ነውጠኞች እየተሽለኮለኩ እንተገልታለን የሚሉትን ህዝብ ከመረበሽ ከመዝረፍና የሽብር ወንጀልን ከመፈጸም ባለፈ የሚመኙትን ሀገረ መንግስቱን የማፍረስና የታላላቅ የልማት እቅዶችን የማደናቀፍ እኩይ ተግባሮቻቸውን ማሳካት እንዳይችሉ ሰራዊታችንና የጽታይሎቻችን እለ አስጨራሽ ተጋድሎ በማድረግ የጣላቶቻችንን ህልም ማምከን በመቻላቸው ነው። ይህ አዲስ የተመሰረተው ሙዚየም የተበረና ያደገ ወጣቶችን ታሪክን በዘላቂነት የሚያጠኑበትን እድል ይከፍታል ብለን እናምናለን። በጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አንደኛው ስትራቴጂክ ግባችን ታሪክን መንከባከብና አርበኛ ትውልድ ማፍራት ነው። ታሪክ ከበና አርበኝነት አንዱ ከሌላው የማይነጣጠል ናቸው። ሙዚየሙ አሁን እንዲሆን ከእቅድ እስተተግባሪው يتساتفوتون بمولو سلام سكن على الف
እንግዲህ አድዋርኛ ዛሬ ሆነላይ ተናስብ ምናልባትም እንደ በጣም በቀላሉ ነው مناسبው እንደ ቀላሉ ነው مناسبው ግን ደሞ ዝም ብለሽ ትንሽ ወደዛ ወሰድ ራስሽ ወሰድ አርገሽ ተታስቢ በጣም ብዙ መስዋዕት ተከፈለበት የሁሉም እናቶች አባቶች ከዳርክስተር መላ ኢትዮጵያ ህዝብ ትልቅ መስዋዕት እንደተከፈለበት ነውና ስለዚህ ዛሬ ትውልድ እዚ ቆመን ብቻ ማክበር ሳይሆን ያን የነበረውን ጣውረልና ያን የነበረውን ብዙ ችግር ለዚህ ለኢትዮጵያ ለሀገራችን ነጻነት እና ሰላም ከባርነት ነጻ ለመሆን የተከፈለው ዋጋ ያሰብን ብናከብርና እንደዚህም ደሞ ዛሬ ትውልድ ደሞ ለላለል በነላፍነት ሌላ ይሄን አድዋ ያከበር ሌላ ደሞ የራሳችን አሻራና ሌላ አድዋ መፍጠር ኖርብናል ማለት ነው። ትላንትና የነበረውን አያቶቻችን በደማቸው ባጥንታቸው ያቆዩአትን ሀገራችንን ያሰብን እንድናከብር የሚያደርገን ትልቅ ትውስታ እዚህ ስፍራ ይስላለ በዚህ በጣም ደስ ብሎኝም እየተደነቅኩም ነው ያከበርኩ ያለሁት። አድዋ ድልን ሳስብ በቃ ማለት ጀግኖቻችን ለኛ ሲሉ ያሳለፉልን ታሪክ ነው ያው ለኛ ብለው ቆሰን እኛ በዚህ ላይ መቆም አንችልም ነበር እነሱ ባያሳለፉልን ኖሮ ባይናችንም ማየት አንችልም ነበር እነሱ ባይሞቱልን ባይቆስሉልን እና ያንን ነው እንት ሚለኝ የሚያስታውሰኝ። በጣም ደስ የሚለው የአያቶቻችንን የሰጡን ይሄን ቅርስ ነው ብዬ ነው ማስበው እንደ ቅርስ ለኢትዮጵያ ሰው ሰላም ያለው ነገር ስለሆነ በጣም ደስ ብሎኝ ነው ያከበርኩ ያለሁት። የዘንድሮው የአድዋ ድል መታሰቢያ በዓል ምን ለየት የሚያደርግ ነገር አለ? በጣም ብዙ ነገር ለየት የሚያደርገው ነገር አለ። አንደኛ ስርዓቱ፣ ሁለተኛ አቀራረቡ ሁሉ ነገሩና ያለው የአድዋ ድል በዓል ይዞታው ራሱ በጣም ለየት ያለ ይዞታ ስለሆነ በጣም ደስ ይላል። አድዋን ሳስብ እኔ አንደኛ እንደ ጥቁር ህዝቦች የተለየን ህዝብ መሆናችን፣ አለበገሬነታችን፣ ማሸነፋችን፣ ድል አድራጊነታችን፣ የጥቁር ህዝብ አርማ መሆናችን፣ ነጮች በእኛ ላይ ላሴሩ ሴራቸውን አፍርሰን እግዚአብሔር ምረርቶን ድል አድርገን ኢትዮጵያ ኢትዮጵያዊነቷ እንድትቀጥል አባቶቻችን ማድረጋቸው ሁሌ የውስጤ ትውስታ ነው። በ19 እኮ 60 ዓመት እኮ ጀግናው ሻምበል በብቅላ እኮ ሲያሸንፍ እኮ ኢትዮጵያን ወነ ያንን ጀግነት እዚህ እኮ ነው በባዶ እግር 42 ኪሎ ሜትር እኮ ያሸነፈው። በነገራችን ላይ የተለየ ጀግናችን ነው እሱ ኢትዮጵያ በጣሊያን ተወራ፣ ሌላ ደግሞ በአንድ ሆኖ ደግሞ እሱ ወሮ ያንን ሁሉ ዓለም ሲያሸንፍ ደግሞ ሌላ የኢትዮጵያን ጀግነት ያስመሰከረ ነውና በዚህ አጋጣሚ መናገር ፈልጋለሁ። ሁላችንም ኢትዮጵያኖች የትም ስንሄድ የትም ስንወዳደር የትም ስንሆን የተለየ ጀግነት የአባቶቻችን ጀግነት ክብር ለነሱ ይገባልና ለነሱ ያወረሰውን ጀግንነት የትም ቦታ ቢሆን ትልቅ ስትም ኮንፈረንስ አለን ሁሉ ጊዜ የተለየ ስሜት ነው ያለንና የተለየ በራስ የመተማመን ስሜት አለን ማለት ነው። እኔ ሴት ነኝ ወጋናሎች ነገር ግን የሀገሬን ክብር ዘለፋና ትችት ከማይ ጦርነትን እልፍ ጊዜ መርጣለሁ። ጦር ሜዳ ደም የሚቀዳበት እንጂ